እዚህ ምድር ላይ ያለ ሰው በጠቅላላ ከመንፈሱ ዓለም ጋር መገናኘት ካለበት ወይ የሚያገናኘው ወይ ደግሞ የሚያገናኝ ቅባት መምጣት አለበት ወይ የሚያገናኘው ሰው ማለት ነው። ስመኛው ከአንተ ጋር ነበረ እግዚአብሔር መንፈስ ጊልቲነስ እንዲሰማ አረገ። የጥፋተኝነት መንፈስ ፈጠረብን። ጌታን ተቀበል ስብባል እሺ አለ። ልክ ስትቀበል ገባ ውስጥ አሁን ደግሞ ላይ ላይ ይመጣል። እናንተ ቤት ወገብ አስራችሁ ዋይ ዋይ ስትሉ ያለ ወጣቱ ሷልም ይገላል። ወጣቱ ብዙ ሰዎች ገሏል። ይሄ መንፈስ እናንተ ቤት ነገሩ የመጣው ያላችሁ ነገሩ የመጣው ጉዳይ የመጣው አጋጣሚ አይደለም። ሰው ምገር መንፈስ ነው። ቡርቱካን ውስጥ በመርፌ ድግምት አስገብተው ጋበዟት። ሶስት አመት ተኩል ሆኗል። አላባ በጣም ይወጣ እንደተረበሸ ነው። እጆቼን በላይ ላይ አረጋለሁ። አጋንንት ስለሆነ ከላይ ላይ ዋይ ሆኖ ይወጣል። አሜን። እጆቻችሁ ብቻ ሰብኩኝ። አሜን። ድግምት በናዝሬቱ ጌታ በኢየሱስ አንድ ጊዜ በኃይል ጮኸ። ከላይ ላይ በኢየሱስ ስም አዝዣለሁ። በላው ተረበት ዋይ ብለ ጮኸ። ከላይ ላይ ይወጣል። በዚህ ቪዲዮ ደስ ከተሰኛችሁ አንንቲንግ ቲቪ ቻናልን ሰብስክራይብ በማድረግ አንንቲንግ ቲቪ ቻናል ላይ የሚተላለፉትን ድንቅና ታምራቶች ማግኘት ይችላሉ። እንዲሁም ሶሻል ሚዲያ ላይ የፌስቡክ ገጻችንን ላይክ እና ሼር በማድረግ የትዊተር ገጻችንን ደግሞ አንንቲንግ ቲቪ ቻናል ብለው ፎሎ ማድረግ ይችላሉ።